ጀግና አባቶቻችን ጦርነቱን አሸንፈው በቀኝ እንዳንገዛ አድርገውናል። አሁንም በነጻነት እንድናከብር አስችለውናል። ከጣሊያን ወረራም ብቻ ሳይሆን በሌላም ጦርነት እንዳንሸነፍ እንዳደረጉን የሚታወቅ ነው። በአሁን ዘመን የሚኖር አንድ አፍሪቃዊ ወጣ ቀኝ ግዛትን የሚያውቀው ትምህርት ቤት በተማረው ወይም ከአያት ቅድማያት ሲወርድ ሲዋረድ የሰማውን ታሪክ ነው። ይህ ከሆነ የቀኝ ግዛት በጎ ጎኖች የትኞቹ ናቸው የሚል ጥያቄ ማስነሳቱ አይቀሬ ይሆናል። አንዳንዶች የትምህርት ቤቶች መቋቋም፣ የእንግሊዘኛ ቋንቋ ትምህርት መጀመር፣ የውጭ እቃዎች ፍላጎት፣ የከተማዎች እድገት እነዚህን ጠቅሰው ጥቅሙን አጉልቶ ለማሳየት ይሞክራሉ። ሌሎች ሰዎች በባርነት መገዛት በጣም መጥፎ ነገር እንደሆነ አለመረዳት ይሆናል። መቼም የራሳችንን ባህል ሳይሆን የሰውን ባህል እንደምንይዝ ብቻ ሳይሆን ስለሚደርሰው ስነ-ልቦናዊ ጫና ማወቅ ተገቢ ነው። ታዲያ አንድ በቀኝ ግዛት ስትዶቆስ የኖረች ሀገር በምን ልትካስ ትችላለች? ገንዘብ ለዚህ ምላሽ ይሰጥ ይሆን? የምስራቅ አፍሪካዊቷ ሀገር ቡሩንዲ ሰሞኑን አንዳች ጥያቄ ይዛ ልትቀርብ መሆኗን ተናግራለች። እንደ አውሮፓውያኑ ከ1890 ጀምሮ ጀርመን ቡሩንዲን በቀኝ ግዛት የያዘች ሲሆን ከሁለተኛው የዓለም ጦርነት በኋላ ሀገሪቱ ነጻነቷን እስካገኘችበት 1962 ድረስ በቤልጅየም ስትተዳደር ነበር። የምስራቅ አፍሪካዊቷ ሀገር ቡሩንዲ የቀድሞ የጀርመን ቀኝ ግዛት እንዲሁም ከ60 ዓመታት በፊት ነጻነትን እስክትቀዳጅ ድረስ በቤልጅየም የግዛት ዘመን ኖራለች። ቡሩንዲ የቀድሞ ቀኝ ገዥዋን 36 ቢሊዮን ዩሮ ካሳ ልትጠይቅ ነው። ይህ ጉዳይ አንድ ጥያቄ ያስነሳል። አንድ በቀኝ ግዛት የተገዛች ሀገር የሚሰፈርላት ገንዘብ ልክ ትካስ ይሆን የሚል ነው። ይህ ጉዳይ እንደየሰው አመለካከት የሚወሰን በመሆኑ አከራካሪ ያደርገዋል። የሆነ ሆኖ ሰሞኑን ይፋ የሆነው አንድ ሪፖርት እንዳመለከተው የሀገሪቱ መሪዎች ሁለቱ የቀድሞ ቀኝ ገዢ ሀገራት ላደረሱት ሁለንተናዊ ጥፋት 36 ቢሊዮን ዩሮ ካሳ እንዲከፍሉ ለመጠየቅ ማቀዳቸውን አትቷል። በርካታ ሚዲያዎችም ይህንኑ ሪፖርት ጠቅሰው ቤልጅየም እና ጀርመን የቀኝ ግዛት ካሳ የሚሆን 42.6 ቢሊዮን ዶላር እንዲከፍሉ ቡሩንዲ የመጠየቅ እቅድ እንዳላት ነው ያነሱት። የሀገሪቱ ሴኔት በቀኝ ግዛት ወቅት የተፈጸሙ ጉዳቶችን የሚገመግም አንድ ቡድን ማቋቋሙም ታውቋል ሲል ራዲዮ ፍራንስ ኢንተርናሽናል አውርቷል። መገናኛ ብዙሃኖቹ በሰሩት ዘገባ ቡድኑ የጉዳቱን መጠን በግምገማው ከለየ በኋላ ቡሩንዲ እነዚህን ሰነዶች ለቤልጅየምና ለጀርመን መንግስታት ለመላክ አቅዳለች ብሏል። ስለ ኢትዮጵያ የቀኝ ግዛት ታሪክም መለስ ስንል ጀግና አባቶቻችን ጦርነቱን አሸንፈው በቀኝ እንዳንገዛ አድርገውናል። አሁንም ያለውን የቡሄ በዓል በነጻነት እንድናከብር አስችለውናል። ከጣሊያን ወረራም ብቻ ሳይሆን በሌላም ጦርነት እንዳንሸነፍ እንዳደረጉን የሚታወቅ ነው። አብዛኛው ኢትዮጵያዊ ቀኝ ላለመገዛት አባቶቻችን ስላደረጉት ተጋድሎ ያውቃል የሚል እምነት ቢኖርም ስለ ፋሽስት የቀኝ ግዛት አመለካከት ግን ብዙም አያውቅም። ለዛም ነው መሰለኝ አንዳንድ ተገዝተን ቢሆን ኖሮ ኢትዮጵያ ትልቅ ደረጃ ተደርስ ነበር የሚል አስተሳሰብ የሚያራምዱት። ሆኖም ይህ ከግንዛቤ ጥረት የመጣ ነው ብለን እናምናለን። ግራም ነፈሰ ቀኝ አሁን ቡሩንዲ ነጻነቴ በገንዘብ ይካሳል እያለች ነው። እናንተስ ምን ትላላችሁ? እንወያይበት። አስተያየታችሁን ኮመንት ላይ ጻፉልን። ሼር፣ ላይክ እና ሰብስክራይብ ያደረጋችሁ የደውል ምልክቷን ጠቅ አድርጋችሁ እንድትከታተሉን እንጠይቃለን። ኢትዮጵያና ሕዝቦቿን ፈጣሪ አብዝቶ ይጠብቅ።